ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉ እንላለን። እዚህ ላይ ለማየት የምንሞክረው ሪተርን ታይፕ የሚባል አለ። ከዚህ ላይ አሁን ይህን ነገር ሲምፕሊ እንደው ችግሮቹን ለመናገር ያህል አንድ ስራ ተሰርቶ ይላካል ነው በብዛት። ለምሳሌ ካልኩሌተር ስንጠቀም ስድስት ሲባዛ በሰባት ስንል ሪተርን ነው የሚያደርግልን። ያው ዲስፕሌይ ያደርጋል፣ ግን ሪተርን ያደርጋል። ዞሮ ዞሮ ምናልባት ቀላል ኤግዛምፕል፣ ሎጂኩን ቀላል ነው መውሰድ። ይህንን ሂድና በዚህ የሆነችን ነገር ገዝተህ ነው ማለት እንችላለን። የሆነ ነገር እንዲገዛ ገዝተህ ይዘህ ነው። ወይም ወፍጮን ብንወስድ ከላይ እህል ይሰጣል፣ ከስር ሪተርን ያደርጋል። ስለዚህ ሪተርን የምትለው ሀሳብ ነች። አይ ቲንክ በፕሮግራሚንግ ፕሮሰስ ፐርስፔክቲቭ በጣም ብዙ ጊዜ የምንጠቀምበት ሪተርን ነው። ለምሳሌ ስኩዌር ሩት ስንፈልግ የሆነ ቁጥር እንሰጠዋለን፣ ስኩዌር ሩቱ ሪተርን ያደርግልናል ማለት ነው። ሪተርን ያደርግልናል። ሌላ ፓወር ምናምን የሚለው ማትሶች አሉ፣ ሪተርን ያደርግልናል። አሁን ሪተርን የምትለው በጣም ወሳኝ ነች። ለጊዜው እቺን ሪተርን እንድታደርግ ፕሪንት ሳይሆን ሪተርን እንዲያደርግ እንዘዘው። እዚሁ ዝም ብሎ ዋጥ ሳይሆን ተቀበለ እዚህ ኢንፑት እዚሁ ዋጥ ሳይሆን ሪተርን አድርገው ማለት ይኖርብናል ማለት ነው። ሪተርን ኤ ኤን ሪተርን አድርግልን የሚል መልእክት ማስተላለፍ ይኖርብናል ማለት ነው። ስለዚህ ሪተርን በሚያደርግበት ጊዜ እዚህ ጋር ያለው ስትራክቸር ይለያል ማለት ነው። ለምን ወፍጮ ቤት ውስጥ ሆነ ሪተርን የሚያደርግ ከሆነ ቀረጢት ምንድነው ይሄ ማዳበሪያ ምናምን መያዣ ኮንቴይነር መያዝ ይኖርብናል ማለት ነው። ስለዚህ ያን እንዴት እናደርግ ነው። ይሄ እንዳለ ስትራክቸሩ ይቀመጥና እዚች ጋር ብቻ ይሄን ኮል ስታደርገው መጀመሪያ ኮል ያደረግከውን እዚህ ፕሪንት ያደርግልህ ነበር። አሁን ግን ሰራውና ሪተርን ነው ያደርገው ላከው። የላከውን አንተ መቀበል ይኖርብሃል ማለት ነው። ስለዚህ ምን እንበለው ኤ አር የሚባል አንድ ቀረጢት ወይም ማዳበሪያ ክሬት አድርግንና ይሄ ማዳበሪያ ላይ ምን አስቀመጥን? ኤሪያ ሪተርን የሚያደርገውን ማዳበሪያው ላይ እንዲቀመጥ አኖርን ማለት ነው። ስለዚህ ይች ጋር እችን እንደገና በድጋሚ እዚች ጋር ምን ሰራት ችግር የለውም ያው ፓይተን ነው። ተቀበልን ተቀበልንና ዝም ነው ወይ የምንለው አይደለም። ፕሪንት እናደርገዋለን። ለምን በምን በቃ ኤአር ውስጥ ያለው በምን እናውቀዋለን? ፕሪንት ካልተደረገ ካላየ ነው ማለት ነው። ስለዚህ ኤሪያ ኦፍ ኤ ሬክታንግል ኢዝ ብለን እዚሽ ጋር ኤአር ማለት ይጠበቅብናል ማለት ነው። ለምን የተላከውን ፕሪንት ማድረግ አለብን። እሺ ይችን ነገር ላስቀምጥና ሎጂኩን በድጋሚ እናየዋለን። በጣም ቀላል መሆኑን ግን ከወዲሁ ወቁልኝ ነው የምለው። እሺ ይሄ ፈንክሽን ዴፊኒሽን ነው፣ ኦልሬዲ ውል ነው፣ ዲዛይን ነው፣ የቤት ዲዛይን፣ የመኪና ዲዛይን ዋሬቨር። አሁን እዚህ ጋር ዋናው ስራ ይጀምራል። ሌን የሚባል አንድ ቫሪያብል አለን። ምን ይቀበላል? ፍሎት ነምበር ይቀበላል ከኪቦርድ ዊድዝ ከኪቦርድ ፍሎት ነምበር ይቀበላል። ኤሪያ ኤሪያ የምትባል አንድ ቫሪያብል አለች ይቀበላል። ከየት ነው የሚቀበለው? ኤሪያን ኮል አድርጎ። ስለዚህ አንድ ስራ አለ ማለት ነው። ኤሪያ ኮል ተደረገ እዚህ ጋር ኤሪያ ኮል ስለተደረገ ወደዚህ ይመጣል። ሲመጣ ሌንግ ኤል ላይ ኮፒ ይደረጋል፣ ዊድ ደብሊ ላይ ኮፒ ይደረጋል፣ ይባዛል። ከዛ ሪተርን ያደርገው። ሪተርን ማድረግ ማለት ሴንድ ማድረግ ነው። አንደኛው ሴንድ ነው፣ ሌላው ኤግዚት ነው። ለማንኛውም እዚህ ጋር ሀሳቡ ሴንድ በሚለው እንድትይዙልን እፈልጋለሁ። ኤግዚትም ነው፣ ኤግዚት ነው፣ ሴንድም ነው። ስለዚህ እችን ኤ የላካትን ኤ አባስቶ የላካትን ኤ ማን ይቀበላል? ኤ አር። ምክንያቱም ኤሪያ የሚባለው ሪተርን ያደርጋል ይልካል። የላከውን መቀበል አለብን። ኤሪያ የሚባለው ወፍጮ ይልካል። ወፍጮ ላከ፣ ፈጭቶ የላከውን እዚህ ላይ መቀበል ይኖርብናል። ይሄ ነው፣ የተለየ ነገር የለውም። ፕሪንት ኤሪያ ኦፍ ሬክታንግል ኢዝ ኤ አር የሚል ዲስፕሌይ ያደርጋል ማለት ነው። ስለዚህ ኤሪያ ኦፍ ሬክታንግል ኢዝ ኤ አር ዴድ። እዚህ ጋር ደግሞ ስንመጣ አሁንም ሌንግ ዊድ ይቀበልና አሁንም ኤሪያ ሌን ላይ ዊድ ላይ ከዛ ያባዛል ምናምን ፕሪንት ያደርጋል ዲስፕሌይ ያደርጋል። እችኛዋን መቀየር አንችልም እንችላለን። በቃ ዝም ብለን እዚህ ጋር
ኢንተር ዲስታንስ ኢንተር ዲስታንስ ያው ለማቅለል ያህል ነው፣ የፈለጋችሁትን መጠቀም ትችላላችሁ። ኢንተር ታይም ቴክን ቱ ከርቭ ዲስታንስ። አሁን እዚህ ጋር ትረዱኛላችሁ። ኦ ኦ ኦ ኦ አንችልም፣ ፈንክሽናችን ይሄ ሌላ ስለሆነ ማለት ነው። እሺ ሌላ ፈንክሽን እናምጣ። እዚህ ጋር ምንም ችግር የለውም፣ ሌላ ፈንክሽን እዚሁ ማምጣት ይቻላል። ዴፍ እንበለው እና ስፒድ እንበለው፣ ስፒድ እንበለው። ሁለት ነገር ይፈልጋል፣ ምንና ምን? ዲስታንስ እና ታይምን ይፈልጋል ማለት ነው። ስለዚህ እዚሁ ከኮለን እናድርግና እዚሁ ምን ማድረግ ይቻላል? ኤስ ስፒድ ማለት ነው። አሳይመንት ኦፕሬተር ዲስታንስ ኦቨር ታይም ነው የሚሆነው ማለት ነው። ከዛ ይሄን ሪተርን ያድርግ። ማን ነው ሪተርን የሚያደርገው? ኤስን ሪተርን ያደርጋል። ስለዚህ ስፒድን ኮል የሚያደርግ አካል አንደኛ ሁለት ፓራሜትር መስጠት አለበት። ኤስ ደግሞ ይሸለማል፣ ይሰጠዋል፣ ይላክለታል የሚለውን ነው የምንወስደው ማለት ነው። ስለዚህ እዚሽ ጋር ዲስ ልበለው ዲስታንስ ለማለት ቲአይ ልበለው ታይም ለማለት ስለዚህ ይችን ዲስ ማለት አለብኝ ዲስታንስ ነው፣ ቲአይ ማለት አለብኝ ታይም ነው ማለት ነው። ዘ ስፒድ ኦቭ ዘ ካር ኢዝ ኤአር ነው ኤአር ነው ያልኩት፣ ኤስፒ ነው ችግር የለውም። ምንድን ነው የሚሆነው? ፍሎት ይቀበላል ዲስታንስ ታይምን፣ እንደዚያው ፍሎት ነበር ይቀበልና ለስፒድ የሚባል ኮል ያደርጋል። እነዚህ የተቀበል ናቸው ለዚህ ላክ ነው ማለት ነው። ስለዚህ ስፒድ ኮል ሲደረግ ወደ ስፒድ ፈንክሽን ይሄዳል፣ ወደ ኤሪያ አይደለም ወደ ስፒድ ፈንክሽን ይሄዳል። ዲስ እዚህ ላይ ኮፒ ይደረጋል፣ ቲ አይ እዚህ ላይ ኮፒ ይደረጋል፣ ዲ ኦቨር ቲ ይደረጋል። ኤስ ሪተርን ሪተርን ያደርገዋል ኤስ ማለት ነው። ከሰራ በኋላ ሪተርን የተደረገውን በኤስ ፊ አማካኝነት እንቀበለዋለን። ከዛ ዘ ስፒድ ኦፍ ዘ ካር ኢዝ እንዲህ ነው ይለናል ማለት ነው። ስለዚህ ሪተርን ይሄን ይመስላል ማለት ነው። 7 እና 6 42 አልነው። እሺ ምንድነው ፍሎትና ምናምን ምናምን ነው የሚለው ባጭሩ። እዚሽ ጋር እነዚህ ምን ማድረግ አለብን? ኤስቲአር ማድረግ ይኖርብናል። ዋይ ቢከዝ በጣም በጣም ተነጋግረናል። ወደ ስትሪንግ መቀየር አለበት ይሄኛው፣ ይህም ቢሆን ማለት ነው። ለምን? አንድ አይነት ዴታ ታይፕ መሆን ስላለባቸው። ይሄኛው ስትሪንግ ነው እንደምታየት፣ ስትሪንግ ነው ይሄ ቁጥር ነው። ስለዚህ አብረው አይሄዱም የሚለውን ነው እንድታዩልን የፈለግ ነው። ስለዚህ 6 5 ኤሪያ ኦፍ ሬክታንግል 36 5 ዲስታንስ አስገባልኝ። ከዛ 6 እና 4 ስለው አይ ቲንክ 1 ነጥብ ምናምን አካባቢ ይመጣል። 1.5 ማለት ይህን ይመስላል። እዚህ ላይ ላብቃ ይመስለኛል። ሪተርን ታይፕን በድጋሚ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉ እንላለን። ባይ ባይ።